ናችሁ ደህና ናችሁ ወይ ውድ ኢትዮጵያኖች፣ እንደውም የቻናሌ ተከታታዮች እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ደግሞ የምናየው የቡና ዘይት አሰራር ነው ማለት ነው። ከቡና እንዴት ዘይት መሰራት ይችላል የሚለውን አብረን እናያለን ማለት ነው። አሰራሩ በጣም ቀላል ነው። እኔ ኦልሬዲ የተቆላ ቡና ነው የማሳያችሁ ማለት ነው። በዚህ መልኩ ቢሆን መልካም ነው። ወደ ብራውን ነገር ጥሩ ነው ማለት ነው። ከዚህ በላይ እሳት ባይገባው አሪፍ ነው። የሚበቃኝን ያህል እንደዚህ ቀንሽ ይፈጫለሁኝ ማለት ነው። ብዙ ቡና አያስፈልገኝም። ትንሽ ነው ዘይቱ መስራት የምፈልገው። ስለዚህ እናንተም መጠኑን እንደፈለጋችሁ ማድረግ ትችላላችሁ። ዘይቱ በዛ እንዲልላችሁ ከፈለጋችሁ ቡናውም ትንሽ ከፍ ታደርጉታላችሁ ማለት ነው። ስንፈጨው በደንብ ደቀቅ ማለት አለበት ማለት ነው። በዚህ መልኩ ቢደቅ መልካም ነው። ከለሩ እንደምታዩት ብራውን ነው ማለት ነው። በጣም አሪፍ ነው። እሳት ብዙ አልገባውም። ስለዚህ በዚህ መልኩ ብታዘጋጁት በጣም ጥሩ ነው ማለት ነው። እንደዚህ ባዶ እቃ ያስፈልገናል ማለት ነው። ዘይቱን የምናደርግበት መከደን የሚችል እቃ ቢሆን ጥሩ ነው። ጠርሙስ ነክ ነገር ማለት ነው። ሌላው ደግሞ ዘይት ነው። ዘይት እኔ ኦሊቭ ኦይል ነው የምጠቀመው፣ ወይም ደግሞ የወይራ ዘይት ማለት ነው። እናንተ በሚስማማችሁ ዘይት መጠቀም ትችላላችሁ። እኔ ኦሊቭ ኦይል ስለሚስማማኝ በኦሊቭ ኦይል ነው የማዘጋጀው። ሌላው ደግሞ ሸክላ ሰሃን ወይም ደግሞ ድስትም ቢሆን ይቻላል ማለት ነው። እሱ ላይ እናደርገዋለን። እሱ የሚያስፈልገን በዋናነት ለምንድን ነው? ሙቅ ውሃ ልናደርግበት ማለት ነው። ሙቅ ውሃ ወይም ደግሞ የፈላ ውሃ እናደርግበታለን ከስር ዘይቱ እንዲሞቅልን ማለት ነው። ስለዚህ የማይገልጥ እቃ መሆን አለበት ማለት ነው። አሁን የፈላ ውሃ አደርጋለሁኝ ማለት ነው ሳህኑ ላይ። እንደዚህ ሳህኑ ላይ የፈላ ውሃ አደርጋለሁኝ ዘይቱን ካደረግኩ በኋላ ማለት ነው። ከዛ ቀጥዬ የማደርገው ቡናውን ነው ማለት ነው የምጨምረው። የሚበቃችሁን ያህል ዘይት መመጠን እናንተ ትችላላችሁ። ቡናውንም ልክ እንደዛው ማለት ነው። ቡናን ጨምሬ በደንብ አድርጌ አማስሏለሁኝ ማለት ነው። ዘይቱን ለክታችሁ መጨመር ትችላላችሁ። እኔ ግን የሚበቃኝን ያህል ስለማውቀው ጨምሬ ያለሁኝ ማለት ነው። ለዚህም ደግሞ 3 የሾርባ ማንኪያ የቡና ዱቄት ነው የምጨምረው ማለት ነው። ቡና በጣም ዘርፈ ብዙ ጥቅሞች እንዳሉት ይነገራል። ብዙ በሽታዎችንም እንደሚከላከልልን እንደዚሁ ማለት ነው። እንደዚህ በዘይት መልክ ደግሞ የምናዘጋጀው ጸጉራችን እንዲለሰልስ፣ እንዲያድግ እንዲሁም ደግሞ እንዳይነቃቀል ይረዳናል ማለት ነው። ከዚህ በፊት ቡና በአቮካዶ የሰራሁት ማስክ አለ። በጣም አሪፍ ነው ለጸጉር፣ በጣም ጠቃሚ ነው። ገብታችሁ ማየት ትችላላችሁ። በደንብ ከዋር ነው በኋላ እንደዚህ ውሃው ላይ እንተወዋለን፣ ውሃው እስከሚቀዘቅዝ ማለት ነው። ከዛ ከውሃው ካወጣ ነው በኋላ ለሁለት ቀን ማሳደር አለብን። ሳናጣራው ለሁለት ቀን እናሳድረዋለን ማለት ነው። ከሁለት ቀን በኋላ እንደዚህ ማጣሪያ ተጠቅሜ አጣራዋለሁ ማለት ነው። እንደዚህ አይነት ማጣሪያ ከሌላችሁ ደግሞ ሳሳ ያለ ጨርቅ መጠቀም ትችላላችሁ። ዋናው የቡናው ዱቄት እንዳያልፍብን መጠንቀቅ ነው ማለት ነው። ስለዚህ እንደዚህ ተጠቅማችሁ ቡናውን መለየት ነው ማለት ነው። እንደዚህ ካጣራን በኋላ ወይም ደግሞ ዘይቱን ከለየን በኋላ ማጣሪያችን ላይ የቀረውን አንደፋውን ማለት ነው። እሱን ፊታችን መቀባት እንችላለን፣ ቆዳችንን መቀባት እንችላለን ማለት ነው። ፊታችን ተቀብተን ለ20 ደቂቃ ቆይተን ብንታጠበው በጣም አሪፍ ከለር ይሰጠናል ማለት ነው። ፊታችንም ልስልስ ያለ ይሆናል ማለት ነው። ስለዚህ ካጣራን በኋላ አንደፋውን ማለት ነው። ይህ ዘይት የምንጠቀመው ለጸጉራችን ቆዳው ክፍል ነው ማለት ነው። በብዛት ቆዳችን ላይ ተቀብተን ማሳጅ ማድረግ አለብን። ከሌላ ማስኮች ጋር መጠቀም ይቻላል። እንደዚህ ቤት ውስጥ ማስኮች የምታዘጋጁ ከሆነ እሱ ላይ ጠብ እያደረጋችሁ መጠቀም ትችላላችሁ ማለት ነው።